سمين شوازون بتفتروا يزتتا تشجر مكنيات بمهر يقبر الناصر علي تزنو يسادر مهنون ممرياس توقوال 36 كنتال يأفر مادابريا يزرارم تواي كيميكالوج يزتتا تشجر بالباچوا كابيوج لأرسوادرو مادرس التندال تشال ممرياو استوقوال لالم ليكون زرزر زقبات زكاشتوال بتهازو يمهر زمن بسمين شوازون كأرات متوزدنا سدستشي هكتار ماسا بلي بزر لما شفننا كزيم كاسرا سبات ميليان كونتال بلي مرت لما عجن تاقدو يتسرى بيهونم تاقباروغن بتلايو چكروشي يتفتني جنيال وده بما دابريات راتنا مزاقيت وده داقمو بكللو بتفتر يزقطا چكر يزونو قبرنا ممري هلافي اتورق علامو كوستري بزقطا چكر مكنيات لأرسوات درو مدرسي قبو سلاسا سدستشي كونتالي عفر ما دابريا بمجازن تقام طول بلوال مدابريا بزيهامت كسبات متو سلساند شي كنتال بلاي بسمين شوازون ماقرب على البن بلن بكداتشنا كدن كسدس متو سبارات شي كنتال بلاي مدابريا سمين شوالي قبتو سرچت تدرگوال إهي يكرربو مدابريا مولو بمولو لما سراجت ترت بيدرگم كتفتر وقت هنيتاو چانسار مولو بمولو ما سراجت يالچان نبتو نيتال سلاسا سدس شي كنتال مدابريا هلاي ለአርሶአደሩ መድረስ ይገባው ያልደረሰበት ሁኔታ ነው ያለው ማለት ነው። ከዚህ በተጨማሪ በዞኑ የተለያዩ ወረዳዎች በአፈር ማዳበሪያ ላይ ዝርፊያ ተፈጽሟል ነው ያሉት ኃላፊው። ይሄ ብቻ አይደለም በዚህ አመት ሲቀርብ ከነበረው ማዳበሪያ ውስጥ ያው በተፈጠረው የጸጥታ ችግር ዝርፊያ የተከናወነባቸው ማህበሮቻችን አሉ። በወረዳ በዞን በጠቃላይ ስናየው በዚህ አሁን በነበረው ወቅታይ የጸጥታ ችግር በባለፉት 2 ሳምንታት ብቻ በአምስት ወረዳዎች ከአስር በላይ ማህበራት ሙሉ በሙሉ ዝርፊያ ተከናውኖባቸዋል ማለት ነው። ይሄ እንግዲህ በማዳበሪያ አቅርቦታችን ላይ ከፍተኛ ጫና የፈጠረና ከ2209 ኩንታል በላይ ከማህበራት ቀጥታ ማዳበሪያ የተዘረፈበትና ማህበራት ለዳ የተጋለጡበት ሁኔታ የተፈጠረበት ነገር ነው ያለው። አርሶ አደሩ አሁን ላይ የተዘሩ ሰብሎችን የአረምና የተባይ ክትትል የሚያደርግበት ወቅት ቢሆንም ጸጥታው ባልጸናባቸው የዞኑ አካባቢዎች የጸረ አረምና የጸረ ተባይ ኬሚካሎችን ማቅረብ እንዳልተቻለም ተናግረዋል። አርሶ አደሩ ከሚቀርብለት ማዳበሪያ ጎን ለጎን በተለይ ቀድሞ የዘራቸውን አዝርቶች በአረም መድኃኒት የማከም እንዲህ አይነት ስራዎች ነበሩ። በግብርና ካላንደር መሰረት እነዛ ማከናወን አልተቻለም እና መድኃኒት የማቅረብ ስራዎች በተመሳሳይ ደግሞ በዞናችን በሁለት ወረዳዎች በአምስት ቀበሌዎች በሚባል ደረጃ ከ5400 ሄክታር በላይ የግሪስ ኦፍ ክስተት ተከስቷል። በተለይ በመንጃርና በረህት ወረዳዎች እሱንም በተለይ አውሮፕላን ርጭት የማድረግ ስራዎች የተለመዱ ነበሩ በዞናችን በዚህ ወቅት እና መስከረም አካባቢ ታርሶ አደራችን ጥያቄውን እያቀረበ ነው ያለው። ይሄንን ከሚመለከቱ አካል ጋር ሆነን ምላሽ ለመስጠት ግዢያዊ ከተቋቋመው ኮማንድ ፖስትን ጋር በጋራ ለመነጋገር ጥረት እያደረግን ነው ያለነው ብሎ መውሰድ ይቻላል። በቀጣይ በመርት ጥረት ሊፈጠር የሚችለውን ችግርና የኑሮ ውድነት ከወዲሁ ታሳቢ በማድረግ የግብርና ተግባሩን ማገዝ እንደሚገባ መልእክት አስተላልፈዋል። በየከተማው የሚስተዋሉ የኑሮ ውድነቶች አርሶ አደሩ አሁንም ቢሆን ቀሪ ግዢያትን አሟጦ ተጠቅሞ አንደኛ ያልተዘሩ ሰብሎች ሁለተኛ የተዘሩትን በሚመለከተው ቴክኖሎጂ ልክ እንክብካቤ ተደርጎ ሰብል በሚጠበቀው ምርት ልክ ውጤት ተገኝቶ ሰብ ካልተቻለ ምርትና ምርታማነት በመናስበው ልክ ማግኘት ከባድ ነው የሚሆነው። ከባድ ብቻ ሳይሆን አጠቃላይ ዓለማዊ ሁኔታው ላይ አገራዊ ሁኔታው ላይ ኑሮ ውድነቱ ላይ የሚፈጠረው ጫና በጣም ከባድ ነው የሚሆነውና ሁሉም አካል ይሄን በተረዳ መልኩ በተለይ የግብርና ስራዎች ተሳልጠው ወቅታቸውን ተጠብቀው እንዲሰሩ የበኩሉን ጥረት እና ርብርብ እንዲያደርግ ጥሪያችንን ማስተላለፍ እንፈልጋለን። በዞኑ ሰላም በሰፈነባቸው አካባቢዎች የግብርና ስራውን ለማሳለጥ ከተቋቋመው ጊዜያዊ ኮማንድ ፖስት ጋር በጋራ ስራዎች እየተሰሩ ስለመሆኑም ተገልጿል።